ከሁለት ሚሊዮን ብር በላይ የዋጋ ግምት ያላቸው የተሽከርካሪ ጎማዎችን ሰርቋል ተብሎ የተጠረጠረ የጥበቃ ሰራተኛ ከግብረ አበሩ ጋር በቁጥጥር ስር ውለው ክስ ተመሰረተባቸው። ዘገባው የሳጅን ደጀኔ ውልፋታ ነው። ረዳት ሳጅን አባይነህን የማየው ዝርዝሩን ያቀርበዋል። ተጠርጣሪው የስርቆት ወንጀሉን የፈጸመው በቦሌ ክፍለ ከተማ ወረዳ 14 ልዩ ቦታው ገርጃ አካባቢ ከሌሊቱ 4 ሰዓት ገደማ ከአንድ ጋራጅ ውስጥ ነው። የግል ተበዳይ የሆኑት አቶ ዮሐንስ እጅጉ እንደተናገሩት ተጠርጣሪው ጥበቃ ሰራተኛ ሲሆን ኃላፊነቱን ወደ ጎን በመተው እንዲጠብቅ የተሰጠውን የጋራጅ ንብረቶች ከሌላ አንድ ግብረ አበር ጋር በተሽከርካሪ ይዘው ሊወጡ ሲሉ በጋራጁ ግቢ ውስጥ ባስገጠሙት የደህንነት ካሜራ አማካኝነት በማረጋገጥ ለፖሊስ ጥቆማ መስጠታቸውን ተናግረዋል። 4 ሰዓት ተኩል ላይ ከምሽቱ መኪና አስመጥቶ ፒክአፕ መኪና መብራት አጥፍቶ ጎማዎችን ጭኖ ነው የሄደው። አሁን ይሄ ልጅ እንግዲህ ከመጣ አንድ ወሩ ነው። በአንድ ወር ጊዜ ውስጥ ነው አጥንቶ ይሄን ነገር የፈጸመው። 34 የሚሆን ጎማዎች ናቸው። 15ቱ ከነቸርኬው ነው፣ ሌሎቹ ቀሪዎቹ ደግሞ ብትን ጎማዎች ናቸው። ካሜራ ስለነበረኝ እሱ መብራቱን አጥፍቶ ካሜራው አይቀርጽም ብሎ ነበር ያሰበው። ካሜራው ግን ናይት ቪዥን ስለነበረው ቀርጾታል። ሲቀርጽ ደግሞ ዋናው ፎከስ ያደረግ ነው የመኪናው ታርጋ ላይ ነበረና ታርጋውን የያዘ ነው። በቦሌ ክፍለ ከተማ ፖሊስ መምሪያ የገርጃ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር አሊ ከማል እንደተናገሩት የግል ተበዳይ አቤቱታን በመቀበል በተጠርጣሪዎች ላይ በተደረገው ክትትል 34 ጎማዎችን ከነ ተጠርጣሪዎቹ በቁጥጥር ስር በመዋል በቂ ማስረጃዎችን በመሰብሰብ በአቃቢ ሕግ በኩል ክስ እንደተመሰረተባቸው ተናግረዋል። በአካባቢ የነበሩ በሌሊቱ ክፍለ ጊዜ አካባቢ ላይ ጥበቃ ሲሰሩ ከነበሩ ሰዎች መረጃን በመሰብሰብ ለሚኩራ ክፍለ ከተማ አካባቢ ላይ ተዛውሮ ቃውም ወደዛ አካባቢ ተወስዶ ተከማችቶ አንድ ቦታ በነበረው ላይ የምርመራ ቡድኑ ባደረገው ክትትልና ጥረት ንብረቱንም ተጠርጣሪዎችንም መጀመሪያ የወሰደም ሁለተኛ የተቀበለም የተከማችበትን ቦታ አግኝተን ከነግዚቢቱ 34 በቁጥር የሚሆን ጎማ ወደ ገንዘብ ሲተመን ወደ 2,483,000 ብር አካባቢ የሚገመት የተወሰደውን ንብረት ጭምር አምጥተን እዚህ ግቢ ይገኛል። የመንግስትም ሆነ የግል ድርጅቶች የጥበቃ ሰራተኞች ከቀጠሩ በኋላ በቂ ቁጥጥር በማድረግና በድርጅቶቻቸው ላይ የተለያዩ ወንጀሎች እንዳይፈጸሙ የደህንነት ካሜራዎችን መጠቀም እንዳለባቸው ምክትል ኢንስፔክተር አሊ ከማል ተናግረዋል። ይሄ ድርጅቶችም ሆነ ሌሎች ግለሰቦች እነዚህ የጥበቃም ሆነ ሌሎች ማንኛውም ሰዎችን ሲቀጥሩ በቂ አድራሻ ያለው ቋሚ አድራሻ ያለው ለስራም ኃላፊነት የሚሰማ ሰውን ማግኘት ብቻ ሳይሆን ስራንና ወንጀሉን መከላከል የሚችለውን ቢቀጥሩ የተሻለ ነገር ነው። እዚህ የደህንነት ካሜራዎችን በብዛት ጀማሪና ለምርመራ ስራ ምቹ በር የሚከፍቱ ዘመናዊ ቴክኖሎጂን ከመጠቀም አንጻርም ጠቃሚዎች ናቸውና የምርመራ ስራን በተወሰነ መልኩ የሚደግፍና ሊበረታታ የሚገባል።